ማታ በጣም አስደንጋጭ ነገር ተከስቷል። የኢትዮጵያ ንግድ ባንክ ሀክ ተደርገዋል። አይኑ በጣም ያስፈራል። ሜይ ቢ አንዳንድ ሰዎች ኧረ ኖርማል ነገር ነው የምትሉ፣ በጣም አስጊ ነገር ነው። ይሄ ነገር የተለመደ ነገር አይደለም። የህዝብ ንብረት ያለበት ባንክ ነው። አብዛኛውን ሰው ጥያቄ ተፈጥሮበት ነበር። ማነው ሀክ ያደረገው? እንዴት ነው ሀክ የተደረገው? እና ደግሞ በአንድ ሌሊት እንዴት ሀገር ሁሉ ደረሰ? በአንዴ ነው ሙሉ ቦታ የደረሰ። ያልደረሰበት ቦታ የለም። ሀክ ተደርጓል፣ ብር ማውጣት ትችላላችሁ ምናምን የተባለ ሙሉ ቦታ የተደረሰው እና አጠቃላይ ማወቅ ያለባችሁን ኢንፎርሜሽን እናወራለን። ወደዛ ውጭ እሺ፣ እንዴት ሀክ እንደተደረገ ከማውራታችን በፊት አሁንም ሰብስክራይብ ያላደረጋችሁ ሰዎች አቤኔዘር ነኝ። በዚህ ቪዲዮ የሚለቀቅላችሁ እናንተን የሚጠቅም ብቻ ነው። እናንተን ኢንፎርም ለማድረግ ነው። ምንም ሰዓታችሁን አላባክንም። ምክንያቱም ሰዓት ውድ ነገር ነው ብዬ አስበው። ስለዚህ እናንተን ሰዓት በተራ ነገር አላባክንም። ስለዚህ ሰብስክራይብ አድርጉ። ይህ ዓመት ሲያልቅ 10 ሰብስክራይበር እንደምንም ብለን እንገባለን። ስለዚህ ቪዲዮ የምታዩ ሰዎች ሁላችሁም ሰብስክራይብ አድርጉ። እንዴት ሀክ ተደረገ? በመጀመሪያ እንዴት ሀክ ሊደረግ ቻለ? ምን እንዴት ነው ሀክ ያደረጉት ሰዎችስ የሚለውን ምክንያቱም ትልቅ ኦርጋናይዜሽን ነው የኢትዮጵያ ንግድ ባንክ። ይህ ትልቅ ኦርጋናይዜሽን እንዴት ሀክ ተደረገ እና እነዚህ ሀክ ያደረጉባቸው ሜቶዶች ለመጠቀም ሳይሆን ጀስት ጀኔራል ናውሌጅ እንዴት ሀክ ያደረጉት የሚለውን ለማወቅ ነው እንጂ ሀክ ለማድረግ አይደለም። በህግ አታስጠይቁኝ። እና ሀክ የሚደረግበት አንደኛው ሜቶድ ሶሻል ኢንጂነሪንግ ነው። ሶሻል ኢንጂነሪንግ ማለት ጀነራሊ አንድ ኢንዲቪጁዋል ካስተመር ወይም ደግሞ ተቀጣሪ ባንኩ ላይ የሚሰራ ሰው ሊሆን ይችላል፣ ማናጀር ሊሆን ይችላል። እነሱን ማኒፕሌት ማድረግ ወይም ደግሞ መሸወድ እንደማለት ነው። ለምሳሌ ኢሜል ካላቸው የባንክ ማናጀር ሊሆን ይችላል፣ የሆነ ባንክ ማናጀር ወይም እዛ የሚሰሩ ሰራተኞቹ ሊሆን ይችላል። የእነሱ የሚጠቀሙት ቦታ ላይ አስመስለው ሊንክ መላክ ነው። እስፔሻሊ ከባንክ ዳታቤዝ ጋር ኮኔክት የሆነ ፒሲ ላይ ሲጠቀሙ ያንን ሊንክ ከነኩ ኦልሬዲ አታከሩ የሚፈልገው አይነት ኢንፎርሜሽን ይሰጣሉ ማለት ነው ለአታከሩ። አታከሩ በዛ ሊንክ ተጠቅሞ የእነሱን የባንኩን ኢንፎርሜሽን ሊሆን ይችላል የአድሚን ምናምን ኢንፎርሜሽን ወደ አታከሩ ይጠሩ ማለት ሀክ የሚያደርገው ሰው። ስለዚህ የመጀመሪያው ሶሻል ኢንጂነሪንግ ነው። ሶሻል ኢንጂነሪንግ በመጠቀም ሀክ ሊያደርጉ ይችላል። ሁለተኛ ደግሞ ማልዌር ነው። ማልዌር ማለት በፊዚካል ያለው ለምሳሌ ተላላፊ በሽታዎች አሉ። ኖርማል በሰው ላይ የሚተላለፍ በሽታ እንዳለ ሆኖ በኮምፒውተር ላይም ራሱን እያሳደገ ሲስተሞች ላይ የሚሄድ በሽታ አለ። በሽታ ነው፣ ቫይረስም ካይንድ ኦፍ እንደ ቫይረስ ነው። ማልዌር ግን ሊለያ ትንሽ ከቫይረስ ማለት ነው። እና ማልዌር በፒሲ ላይ ወይም ደግሞ ብቻ በባንክ ማናጀሩ ፒሲ ላይ ሊሆን ይችላል። ለኮምፒውተር የሚጠቀመው ኮምፒውተር ከባንክ ሲስተም ጋር ኮኔክት የሆነ በዛ ላይ ማልዌር በመጫን ሀታከሮቹ ማልዌሩ ደግሞ ስፕሬድ እየሆነ ኮንትሮል ያደርገዋል ሲስተሙ፣ የባንክ ሲስተሙ። የዛኔ ለሀከሩ ሀክ ለማድረግ ቀላል ይሆናል። ሁለተኛው በማልዌር ሀክ ሊያደርጉ ይችላሉ ማለት ነው። ሶስተኛው ግን ኮንትሮል ለማድረግ በጣም ከባድ ነው። ምክንያቱም ሁለቴ ነገርኳችሁ፣ ሴኩሪቲን ከፍ በማድረግ ፕሮቴክት ማድረግ ትችላላችሁ። ይህ ሶስተኛው ግን ፕሮባብሊ ማናጀሩ ወይም ተቀጣሪ የሚሰሩ ሰዎች እነሱ ሀከር ከሆኑ ሲስተሙ ጋር ኢንፎርሜሽን አላቸው የሚፈልጉት ዳታቤዝ ጋር እነሱ ጋር አለ። የእነሱ ራሳቸው አታከር ከሆኑ እነሱ ኢንሳይደር ትሬትስ ወይም ደግሞ በውስጥ ያሉ አታከሮች ኢንፎርሜሽን ያላቸው። ስለዚህ አታከሩ ኢንፎርሜሽን ምናምን ነገር ማግኘት የለበትም፣ እነሱ መጠቀም ይችላል። ስለዚህ ሶስተኛው አስፈሪው እና ሜይ ቢ ፕሮባብሊም ብዙ ጊዜ ይከሰታል ተብሎ የሚታሰበው ይሄ ነው። ራሱ በባንኩ ያሉ ሰራተኞች ጋር ያለ ሜይ ቢ ኢቲካሊ ወጣ ያለ ሰው ማለት ነው፣ ለራሱ ጥቅም የሚጠቀም ሰው፣ ሰውየው ኢንፎርሜሽን በማውጣት እንደዛ አታክ ሊያደርጉ ይችላሉ ሀከሮች ማለት ነው። አራተኛው ደግሞ ዲናያል ኦፍ ሰርቪስ። ይሄ ምናልባት ለአንዳንዶቻችሁ አዲስ ሊሆን ይችላል። ኮምፒውተራችሁ አንዳንዴ እየተጠቀማችሁ እያለ የእናንተ ኮምፒውተር ማለት ነው አንዳንድ ቫይረሶች ፒሲያችሁ ላይ ከጫናችሁ ስቶሬጁን በጣም ያጣባል ምናምን ነገር፣ ከፍተኛ ስቶሬጅ ያለው ሲስተማችሁን ያጨናነቀው ፕሮባብሊ በዚህኛውም አታክ ለማድረግ ሊቀርባት ይችላል። ኔትወርኩን በማጨናነቅ ብቻ ሲስተሙን ሙሉ በማጨናነቅ አታክ ሊያደርጉ ይችላሉ ማለት ነው ሀገሮች። አምስተኛው ይሆናልን ብዬ አላስብም። በዚህኛው ዊክ አውተንቲኬሽን እና አውቶራይዜሽን ማለት ነው። ሜይ ቢ ባንኩ ኬርለስ ሆኖ አውቶራይዝ ሲያደርግ ዳታዎችን ኢንክሪፕት ማያደርግ ከሆነ ኢንክሪፕት ማለት ላይክ ሀከሩ በማያውቀው መንገድ ዋናው ዩዘሩ ብቻ የሚያውቅ ሆኖ
ኢንክሪፕት አድርጎ ዳታ ሲያስቀምጥ ነው። የተላቢው አውቶራይዜሽን ሜትሮችን ማይተከም ከሆነ ማይተከም ብቻ ሳይሆን ዊክ የሆነ ኮድ ታንካራ ካልሆነ ሲስተሙን ዴቨሎፕ ሲያደርጉ ምናምን ነገር ታንካራ ካልሆነ ሀክ ለመደረግ በጣም ቀላል ነው። ስለዚህ አይ ቲንክ ኢትዮጵያ ባንክ ይሄን ያረጋል ብዬ አላስብም። ምክንያቱም ትልቅ ኦርጋናይዜሽን ነው። ይሄን አክል የህዝብ ገንዘብ እዛ ላይ ስላለ ኬርለስ ነው ብዬ አላስብም። ስለዚህ እነዚህ ሜትሮች በመጠቀም የባንክ ሲስተምን ብዙ ጊዜ ሀክ ያረጋሉ ሀከሮችም ማለት ነው። ግን አብዛኞቻችን ያልጠየቅነው ነገር ለምንድን ነው ኢንፎርሜሽኑ ለዚህ ሁሉ ሰው የተነገረው? ሀከሩ ሀክ አረገ ማለት ነው። ይህ ሁሉ ሰው ኢንፎርሜሽን እንዲያውቅ ሀክ እንደተደረገ ሲለም ተናገረ። ይህ ሁሉ ህዝብ ጋር ሙሉ ከስተመር ባንክ የሌለው ገንዘብ ትራንስፈር እያደረገ ብር እያገኘ ምናምን ነገር እንዴት እንደዚህ ሊያደረግ ይቻላል? አብዛኛው ሰው ይህን ጥያቄ አልጠየቀም። ግን ለምንድን ነው? የኔ ፐርስፔክቲቭ ምንድነው? ዘ ኦንሊ ሪዝን ሀከሩ ያደረገበት ምክንያት ለዚህ እሱ ብቻ አካረገ ከዚህ የተወሰነ አክል የተወሰነ አክል ብር ወሰደ ዘንድ የባንክ ማናጀሩ ሊሆን ይችላል ብቻ የባንክ ሴኩሪቲ ሲስተም ላይ ያሉ ሰዎች ሰውየውን አንድ ሰው ስለሆነ ስፔሲፊካሊ እሱ ማን እንደሆነ ማወቅ ይችላሉ። ቀጥታ እሱ ጋር መሄድ ይችላሉ። ግን ኢንፎርሜሽኑን ከበተነ ብዙ ብር ያወጣል፣ ብዙ ትራንዛክሽን ይወስዳል፣ አንዳንድ ሰው ብዙ ሚሊዮንም ያወጣ ሊኖር ይችላል። ያ ስፔሲፊካሊ ሀክ ያደረገው ሰው ለይቱ ማግኘት አይቻልም። The only reason ይሄ ሁሉ ሰው ያደረሰው ብዬ ማስበው ይሄ ነው። ምክንያቱም ለምን ይናገራል? እሱ ስራው መዝረፍ ነው አይደል? ይስ ቤዚካሊ ሀከር ሲባል አሳመረው የሚስሙ ሌባ ነው። የህዝብ ገንዘብ ነው ይበላል። አይታችሁ ከሆነ አንዳንድ ፊልም ላይ ምናምን ነገር ሌባዎቹ ማምለጥ ሲፈልጉ ህዝብ ተሰብስቦ ብር በትነው ወደ ላይ ሰዎች ብር ሲለቁ ምናምን ነገር ዋና ሌቦቹ ደግሞ ቀስ ብሎ ያልፋሉ ግርግር ውስጥ ማለት ነው። ስለዚህ ሀገሩ ለዚህ ሁሉ ሰው ኢንፎርሜሽኑን ለቀቀና እሱ ግን ተደበቀ በዚህ ሁሉ ሰው መካከል ማለት ነው። በአንድ ሌሊት ለዛ ሁሉ ያሰራጨው ኢንፎርሜሽኑ ምናምን ነገር ይሄ ነው ብዬ ነው ስሆን ስፔሲካሊ ማን ሀክ እንዳደረገው አላውቅም፣ መናገርም አልችልም። እንደዚህ ነው ብዬ ሰው ላይ መጠቀሙ የህግ መብት ያለኝም አይመስለኝም፣ መጠቀሙ አልችልም። እና በዚህ ግርግር ውስጥ ብዙ ሰው ብር የሌለው ብር ወስዷል ምናምን ነገር፣ እንዲሁም ባንኩ እንትን እያወጣ ነው ኢንፎርሜሽን እንደዚህ ወሰደ ሰው ምናምን ነገር ብር እንዲመልስ እየተናገረ ነው። እና ብር የወሰዳችሁ ሰዎች መደበቅ ስላለው ምናምን ማለት አትችሉም፣ ምክንያቱም ትራንዛክሽን ሂስትሪ ሁሉ በእጃቸው ነው ያለው። እነሱ ማን በዚህ ሰዓት ትራንዛክሽን እንዳደረገ፣ የሌለው ገንዘብ ማን እንዳወጣ፣ አምስት ብር የሌላችሁ ገንዘብ ካወጣችሁ ባንክ ሙሉ ኢንፎርሜሽኑ አለው። ስለዚህ መደበቅ ስላለው የሚል ነገር የለም፣ ባንክ መግለጫ ወጥቷል። ስለዚህ እኔ የምመክራችሁ የወሰዳችሁትን ብር በምንም ሳታበቁ በኋላ በሆነ ነገር አባክናችሁ ተበድራችሁ ነው ብሩ የምትመልሱት። መቼ የሚፋታችሁ አይነት ነገር አይደለም፣ ምክንያቱም የሰው ገንዘብ የእናንተ ገንዘብ አይደለም። ስለዚህ ያወጣችሁት ብር እንዳታጠፉት መመክራችሁ እኔ ምንድን ነው ብሩን ሄዳችሁ እንደዚህ ነው በሲስተም ነው ምናምን ነገር ብላችሁ መመለስ ነው። ስለዚህ አምስት ብርም አምስት መቶ ሺህ አምስት ሺህ አምስት ሚሊዮንም ሊሆን ይችላል የወሰዳችሁትን ሳታጠፉ መመለስ ነው። ምክንያቱም ጣጣው እናንተ ጋር ነው የሚሆነው። ስለ እናንተ ኢንፎርሜሽን ባንክ ሙሉ አለው ማን እንደሆናችሁ፣ ሙሉ አካውንታችሁን ፍሮዝ ለማድረግ ይችላል፣ መደበቅም አይችሉም። ስለዚህ እንድትመልሱ ነው ሪኮማንድ ማድረጋችሁ። እናንተ ተባባል ነው ያመሳል 10,000 ሰብስክራይበር ለመባል አስበናል። ሰብስክራይበር ነው እናንተ የሚጠቅም ቪዲዮ ብቻ ነው ለቀው በእውነት እንጠብቃችሁ። እስኪ ሰብስክራይበር ነው 3 1 2 ሰብስክራይብ 3 1 ወዳችኋለሁ። ያለፈውን ቪዲዮ እዩት። በኦንላይን ቢዝነስ እስከ 5,000 ለመስራት አቅጂ ምናክል ገንዘብ ሰርቻለሁ፣ የሰራሁባቸው ዌብሳይቶችም እዛ ላይ አሉ። ቪዲዮውን እዚህ ጋር ማግኘት ትችላላችሁ። እንዴ 5,000 በኦንላይን ቢዝነስ ከዜሮ ጀምሬ እንደሰራሁን ሙሉ ፕሌሊስቱ ዝጭ ጋር ለሰብስክራይብ አድርጉ። በተቻለኝ አቅም በሳምንት አንድ ቪዲዮ ለመለቀቅ ሞክራለሁ። ቴሌግራም ላይ ጆይን አድርጉ። አቬንዘር ትምህርት ብላችሁ ወዳችኋለሁ። ቻው።